ተነስተለኛ ዲሳውት ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ ሰበር መረጃ አለን ታሪካዊ አቀን ደርሳን ነው ሀገራችን የምትወደውን መሪዋን ለመጀመሪያ ጊዜ መርታለች ጠቅላይ ሚኒስትር ዶክተር አብይ አህመድ ቃለ መሐላ ፈጽሟል ይህንን ፕሮግራም ያዘም ስላልን እነሆ እንድትከታተሉ እንጋብዛችኋለን ከዚህ በመቀጠል በፕሮግራሙ መሰረት ያገሪቱን ጠቅላይ ሚኒስትር መሰየም ይሆናል በሕገ መንግስቱ አንቀጽ 73 እና በምክር ቤቱ ያሰራርና ያባላ ስነጓር ደንብ ቁጥር 6 2008 አንቀጽ 107 ንዑስ አንቀጽ 1 መሰረት ጠቅላይ ሚኒስትሩ በምክር ቤቱ አብላጫ መቀመጫ ካገኘው የፖለቲካ ድርጅት ወይም ጣምራ የፖለቲካ ድርጅቶች ከምክር ቤቱ አባላት መካከል በምክር ቤቱ ይሰየማል ይላል በዚህ መሰረት ሰኔ 14 ቀን 2013 ዓመተ ምህረት የተካሄደውን 6ኛው ሀገራዊ ምርጫ ተከትሎ ብሔራዊ ምርጫ ቦርድ ይፋ ባደረገው ውጤት መሰረት መንግስት ለመመስረት ብቁ የሆነው የብልጽግና ፓርቲ በመሆኑ የብልጽግና ፓርቲ ተወካይ ጠቅላይ ሚኒስትር ሆነው የሚሰየሙትን አባል እንዲያቀርብ እድል ሰጣለሁ። የተከበሩ አፈ ጉባኤ እድሉ ስለተሰጠኝ አመሰግናለሁ። ለርሶም መልካም የሥራ ዘመን እንዲሆንልዎ እመኛለሁ። ክቡር አፈ ጉባኤ የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት በሕገ መንግስቱ አንቀጽ 73 መሰረት ለመጪው የመንግስት የሥራ ዘመን ፓርቲያችን ጠቅላይ ሚኒስትር ሆነው እንዲሰየም ያቀረበው የፓርቲያችንን ፕሬዝዳንት ክቡር ዶክተር አብይ አህመድ አሊ ነው። ክቡር ዶክተር አብይ አህመድ የትውልድ ቦታ በሻሻ የትምህርት ዝግጅት የመጀመሪያ ዲግሪ በኮምፒውተር ኢንጂነሪንግ የሁለተኛ ዲግሪ በለውጥ አመራርና እንዲሁም በቢዝነስ አስተዳደር የሶስተኛ ዲግሪ በሰላምና ደህንነት መስክ ሰርተዋል። የሥራ ኃላፊነትና ሁኔታ በፌደራልና በክልል በተለያዩ የኃላፊነት ደረጃዎች ሀገራቸውን ክልላቸውን በታማኝነትና በውጤታማነት አገልግለዋል። ከ2010 መጋቢት ወር ጀምሮ እስካሁን በጠቅላይ ሚኒስትርነት እያገለገሉ ይገኛሉ። ስለሆነም ክቡር ዶክተር አብይ አህመድ አሊ ባካበዙት የሥራ ልምድና የአመራር ብቃት የፌዴሪ ጠቅላይ ሚኒስትር ሆነው እንዲሰየሙ ፓርቲያችን በአክብሮት ያቀርባል። አመሰግናለሁ። አመሰግናለሁ። በምክር ቤቱ ያሰራርና ያባላ ስነጉባር ደንብ ቁጥር 6 2008 አንቀጽ 107 ንዑስ አንቀጽ 3 መሰረት የቀረበው የጠቅላይ ሚኒስትር ሹመት ምክር ቤቱ በቀጥታ ተቀብሎ ያጸድቃል ስለሚል ክቡር ዶክተር አብይ አህመድ አሊ የፌዴሪ ጠቅላይ ሚኒስትር ሆነው መሰየማቸውን አሳውቃለሁ። አመሰግናለሁ። በምክር ቤቱ ያሰራርና ያባላ ስነጓር ደንብ ቁጥር 6 2008 አንቀጽ 111 መሰረት ጠቅላይ ሚኒስትር ሆነው የተሰየሙት ክቡር ዶክተር አብይ አህመድ አሊ ቃለ መሐላ እንዲፈጽሙ እጠይቃለሁ። እንዲሁም ቃለ መሐላውን እንዲያስፈጽሙ የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ክብርት ወይዘሮ ማዛ አሸናፊ ወደ መድረኩ እንዲመጡ እጠይቃለሁ። እኔ አብይ አህመድ አሊ በዛሬው ዕለት
በህዝብ ተወካዮች ምክር ቤት ቀርቤ ጠቅላይ ሚኒስትር ለህገ መንግስቱ ታማኝ በመሆን ሀገሪቷና ከህዝቡ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ግንባ ስርዓት መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ። በመቀጠል በምክር ቤቱ ያሰራርና ያባላት ስነ ምግባር ደንብ ቁጥር 6 ዝባር 2008 አንቀጽ 11 ንዑስ አንቀጽ 2 መሰረት የምክር ቤቱ መስራች ጉባኤ አባላት ስብሰባ ቃለ መሐላ በመፈጸም የሚጀመር በመሆኑ የተከበራችሁ የምክር ቤት አባላት ከመቀመጫችሁ በመነሳት ሁላችሁም ቃለ መሐላ እንድትፈጽሙ እየጠየቁ ቃለ መሐላውን እንዲያስፈጽሙ የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ክብር ተዘሮ ማዛ አሸናፊን ወደ መድረክ እንዲመጡ እጋብዛለሁ። በዛሬው ዕለት የህዝብ ተወካዮች ምክር ቤት አባል ሆኜ ስራዬን ስጀምር ለህገ መንግስቱ ታማኝ በመሆን ከሀገሪቷና ከህዝቡ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ህግና ስርዓትን መሰረት በማድረግ ስራዬን እንደምፈጽም ቃል እገባለሁ።